ጥላሁንን ዳግም የገለጠው ዘካርያ በኢትዮጵያ ታሪክ ውስጥ እጅግ አወዛጋቢ ስብዕና ካላቸው ግለሰቦች አንዱ ጥላሁን ገሰሰ ነው። ጥላሁን ህይወቱ በማይገመቱና ባልተጠበቁ ክስተቶች የተሞላም ነው። ከድንቅ ሙዚቃዎቹ እኩሌታ የህይወት ታሪኩም አፍ አስከፋች ነው። አንገቱን ማን አረደው ወይስ ራሱን አረደ? ጥላሁንን ምን ገደለው? የሚሉ ጥያቄዎች ብዙዎችን ሲያወዛግቡና የጋዜጣና የመጽሔት ማድመቂያ ሆነው የቆዩ እንቆቅልሾች ናቸው። ጋዜጠኛ ዘካርያ መሐመድ ጥላሁን ገሰሰ የህይወቱ ታሪክና ምስጢር ባለው መጽሐፉ የጥላሁንን ታሪክና ስራዎች ከመዘገብ ባሻገር እነዚህን እንቆቅልሾች ለመመለስ ሞክሯል። ይህም አመርቂ ስራ እንዲሆን አስችሎታል። መጽሐፉ ከመቅድሙና ከሰርጸ ሙያዊ አስተያየት ውጪ 433 ገጾች አሉት። እነዚህም በ29 ምዕራፎች ተቀንብበው ቀርበዋል። ዘካርያ የመጽሐፉን መታሰቢያነት ለአቶ ፈይሳ ኃይሉ ሐሰና ነው የሰጠው። ጥላሁን ለአቶ ፈይሳ ያጎት ልጅ ነው። አቶ ፈይሳ የቤተሰባቸውን ታሪክ የመጽሐፍ የቆየ ልምድ ነበራቸው። በሳቸው ጽሑፍ ውስጥም የጥላሁን ካወላለድ ጀምሮ የቤተሰቦቹ ታሪክ ሰፍሮ ይገኛል። ጥላሁን ከአቶ ገሰሰ ወልደ ኪዳንና ከወይዘሮ ጌጤነሽ ኤታአ መስከረም 17 1933 የመስቀል ዕለት በወሊሶ ዞየማ አካባቢ ተወለደ። ጥላሁን እድሜው 6 ሲሞላ እናቱ ጌጤነሽ ቤተሰቡን ጥላ ጠፋች። ብዙም ሳይቆይ አባቱም ጠፋ። በዚህም ሳቢያ ጥላሁን ያደገው ከአያቱ ጋር ነው። ከወሊሶ ተነስቶ አዲስ አበባ ደርሶ በሀገር ፍቅርና በክቡር ዘበኛ ውስጥ ሆኖ ንጉስ ያሰኘውን እንቁ ስራዎች ሰርቷል። ዘካርያም ይህን በሚገባ ሰንዶታል። የኛ ዓላማ የጥላሁንን ሙሉ ታሪክ መዘገብ አይደለምና ወደ አወዛጋቢው የጥላሁን ህይወት እናምራ። ጥላሁን አንገቱ እንዴት ታረደ? እሁድ ሚያዝያ 10 1985 የትንሣኤ በዓል ዕለት በብሔራዊ ቲያትር እንደተለመደው የበዓል ዝግጅት ነበር። ጥላሁንም አንዱ ሙዚቀኛ ነበር። ጥላሁን ዝግጅቱን እንደጨረሰ ግርማ ኃይሉ ከተባለ ሰው ጋር ቦሌ አካባቢ ወደሚገኘው ቤቱ ይሄዳል። ይህ ሰው በወቅቱ የነበረውን እንዲህ ይገልጾታል። በመጀመሪያ አብሮን ሰርቪስ ቤት ቴሌቪዥን ሳይ ከቆየ በኋላ ነበር ወደ ባኞ ቤት ሄደው። ሲዘገይብን ፍለጋ ጀመረን። ባኞ ቤቱን ያገኘነው ተቆልፎ ነበር። በማንኳኳት ጋሼ ጋሼ እያልን ብንጣራ መልስ አጣን። በኋላ ታግለን የተዘጋውን በር በብረት ፈልቅቀን ስንከፍት ከባኞ ገንዳ ውስጥ በጀርባው ተንጋሎ በደም ተነክሮና ከሆዱ ላይ ስለት ተሰክቶበት አየን። ከዚህ በኋላ አደጋውን ማን ያደረሰው የሚለው ጥያቄ የብዙዎቹን ቀልብ ሳበ። ጥርት ያለ መልስ ግን እስካሁን የለም። ጋዜጠኛ ዘካርያ በመጽሐፉ ላይ ሁለት አጋጣሚዎችን ትኩረት እንድንሰጣቸው ያደርጋል። አንደኛው ከጋዜጠኛ ጌታቸው ደስታ ያገኘው መረጃ ነው። ጌታቸው አንጋፋ የጀርመን ድምፅ ጋዜጠኛና የጥላሁንም የልብ ጓደኛው ነበር። ጥላሁን እንግሊዝ በሕክምና ላይ ሳለ ጌታቸው ሄዶ ጠይቆት ነበር። በወቅቱም ለብቻቸው ሲሆኑ ጥላሁንን ማን ነው እንዲያደረገ ብሎ ጠይቆት የሰጠው ምላሽ ራሴ ነኝ የሚል ነበር። ሁለተኛው የጋዜጠኛ ዘካርያን ትኩረት የሳበው መረጃ አወቀ መንገሻ የተባለ ሰውዬ ድርጊት ነው። ይህ ሰው ከጥላሁን አሰቃቂ አደጋ በኋላ ሐምሌ 1985 ዓ.ም አቢሲኒያ በተባለ መጽሔት ላይ ግልጽ ደብዳቤ ጽፎ ነበር። የደብዳቤው ጭብጥ አለማየሁ እሸቴ ቀለማ ማሞ፣ የወቅቱ የጥላሁን ሚስት ማለት ነው፣ እናም መሐመድ እድሪስ ስለ አደጋው ያውቃሉና እውነቱን ይናገሩ የሚል ነበር። አለበለዚያ እናንተ የማትገልጹት እንደሆን እኔ ገልጸዋለሁና አደራ ጸጸት እንዳይገባችሁ ይላል። ይህ ሰው ከጥላሁን ጋር ቅርበት የነበረውና በህይወቱም ውስጥ ገብቶ ያስጨንቀው እንደነበር የሚያውቁት ሰዎች ይናገራሉ። ከጊዜ በኋላም ከጥላሁን ጋር ተራርቀው ነበር። ሰውየውም በመጽሔቱ እንደዛተው እስከ ዛሬ ያወጣው ሚስጥርም የለም። ከዓመታት በኋላ 1990ዎቹ አጋማሽ ላይ ይህን ያወቀን ታሪክ ወደ ጥርጣሬ ከፍ የምታደርግ ክስተት መፈጠሯን ጋዜጠኛ ዘካርያ ይነግረናል። በወቅቱ መሿለካይ አካባቢ በሚገኘው የጥላሁን ነዳጅ ማደያ ቢሮ ስልክ ይደወላል። ጸሐፊዋም ስልኩን ታነሳለች። ደዋዩ የጥላሁንን መኖር ጠይቆ አሜሪካ እንደሆነ ተነገረው። ለጥላሁን ንገሪ ብሎ ተከታዩን መልእክት አስቀመጠ። አወቀ የሚባል ሰው ሞቷል፣ እንኳን ደስ ያለ በይ አላት። ጸሐፊዋን በመደናገጥ መልእክቱን ተቀብላ ከቀናት በኋላ ጥላሁን ከአሜሪካ ሲደውል መልእክቱን አደረሰች። ጥላሁንም መልእክቱን ሲሰማ እርሱ ሞተና እኔ ነዋሪ ሆንኩኝ አለ። ጸሐፊዋ በመገረሙ
እንዳልሽው ሰው በመሞቱ እኔ ደስተኛ ልሆን አልችልም። ነገር ግን እኔ ነዋሪ ሆኜ እሱ ቀድሞ መሞቱ ሊገርም ይችላል አላት። አወቀ መንገሻ ማን ነው? ስልክ ደውሎ እንኳን ደስ አለህ ባዩስ? ለምንስ ነው ጥላሁን ደስ የሚለው? ጥላሁንስ የእሱ መኖርና ያወቀ መሞት ለምን አስገረመው? መልስ የሚሹ መልስ የሌላቸው ጥያቄዎች። ሁለተኛው አወዛጋቢ ነገር የጥላሁን አሟሟት ነው። እንዴት ሞተ? የጋዜጠኛ ዘካሪያን መጽሐፍ መፈተሻችንን እንቀጥል። ከአሜሪካ የተነሳው ጥላሁን እሁድ ሚያዝያ 11 2001 ዓ.ም ምሽት 2 ሰዓት የኢትዮጵያን ምድር ረገጠ። ቤት ከገባም በኋላ እስከ ምሽቱ 6 ሰዓት ድረስ ከቤተ ዘመድ ጋር ከተጫዋወተ በኋላ ወደ መኝታ ቤቱ አመራ። ከዚያም ያመው ጀመር። ባለቤቱን ወይዘሮ ሮማንን ጠርቷት አተነፋፈሴ ልክ አይደለም ሲላት ልቡን ሲያፈነው የሚወስደው መድኃኒት ሰጠችው። ግን ሊሻለው አልቻለም። ያተነፋፈሱና የሰውነቱ ሙቀት ስለጨመረ በግምት ከሌሊት 8 ሰዓት አካባቢ ወደ ሆስፒታል ወሰዱት። ግን ህይወቱ ሊተርፍ አልቻለም። በጋዜጠኛ ዘካሪያ ምርመራ መሰረት ጥላሁን ከአሜሪካ ወደ ኢትዮጵያ ሲመጣ በዘመናዊና ውድ ሆስፒታል ቼክአፕ አድርጎ ሙሉ ጤነኝነቱ ተረጋግጦ የሶስት ወር ኪኒንና መርፌ ይዞ እንደመጣ ከባለቤቱ የተገኘ መረጃ ያመለክታል። ጥላሁን መኝታ ቤት ውስጥ ከገባበት እስከ ሌሊቱ 6 ሰዓት ድረስ ጤነኛ እንደነበረም መረጃዎች ያመለክታሉ። ይልቅም እስከዚህ ሰዓት ድረስ ስለ ባለቤቱ ድካም እየተጨነቀ ተኝ ሲላት ነበር። ከራሱ አልፎ አጠገቡ ለነበሩ ሰዎች ሲጨነቅ የነበረው ጥላሁን ታዲያ የልብ ምቱን የሚጨምር፣ አተነፋፈሱን የሚያዛባ፣ የሰውነቱን ሙቀት የሚጨምር ምክንያት ከየት መጣ? መኝታ ቤቱ ከገባ በኋላስ ከመድኃኒቱ ውጪ ምን ወሰደ? መልስ የሚሹ መልስ የሌላቸው ብዙ ጥያቄዎች።